ባለፈው አመት አመታዊ የጂዲፒ እድገት ካቀድነው በላይ 8.1% አሳክተናል። ይሄ በአፍሪካ ብቻ ሳይሆን በዓለም ፈጣን እድገት እያመጡ ካሉት ጥቂት ሀገራት ተርታ ኢትዮጵያን የሚያስገባት ነው። በብዙ ሀገራትም እውቅና አስገኝቶላታል። በያዝነው አመት 8.4% እድገት ለማስመዝገብ ኮንሰርቫቲቭ የሆነ እቅድ ተይዟል። ግብርና ባለፉት አመታት ከፍተኛ መነቃቃት እንዳመጣ ይታወቃል። በዚህ አመት 6.1% እድገት ያመጣል ተብሎ ይጠበቃል። የግብርና ሴክተር ሰብል፣ ጥጥ፣ ሆርቲካልቸር ተደምሮ ክረምት ከበጋ 30 ሚሊዮን ሄክታር መሬት በማረስ 1.4 ቢሊዮን ኩንታል ምርት እንሰበስባለን።